የትግራይ ህዝብ ወይ ከዛሬ ጀምሮ በያለው ደጋግሜ ኢትዮጵያ የሚለውን ካንደበት ትፋው ትባት ይችላልና ዶንም ትባት ይች አይዛብየልና what ወይ እኔ ብትጣጣፍ ራስ የሷ መቀመጫ አላከለም እ እንደዚህ ብትፈለቅ የሷ መቀመጫ አላከለም ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ethiopian ቤተሰቦች እንደምን አላችሁ በያላችሁ በለውላችሁም ሰላማችሁ ይብዛልኝ ክቡራን አድማጭ ተመልካቾች ፈታ የሚያደርጉም እንዲሁም ደግሞ ቁም ነገር አዘል ቪዲዮዎችን የምናይ ይሆናል ማለት ነው እጅግ በጣም ዘና ፈታ የሚያደርጉ እንዲሁም ደግሞ ቁም ነገር የሚያስጨብጡ ቪዲዮዎች አሉ ቀጥታ ወደ ቪዲዮአችን ወደ ፕሮግራማችን እናልፋለን ዳይ ቡም ዘሩ ቀለጠ አለ ሰውየው እንዴ እንዳለ ሜካፕ አኮ ለቀቀ እንዴ አፍንጫው ከፈሩ ታይታለች እንዴ ወይ እኔ ምለው ይሄ ሜካፕ ነው ማለት እንዴ እንደዛ አይነት ሜካፕ አለ እንዴ what እንግዲያው እኛ ማልፍ አልፎ ሜካፕ እንጠቀማለን ግን እንደዚህ አይለቅም ማለት ነውና እንዴት እንዲ ሊሆን ቻለ እርግጠኛ ነኝ ይሄን ፌክ መሆን አለበት ማለት just እንደዚህ ፈታ ለማድረግ ተብሎ የተሰራ እንጂ እንደዚህ ሜካፕ ይለቃል ብዬ አላስብም ለማንኛውም ከተዳራችሁ አትሳሳሙ አለበለዚያ ደግሞ ሜካፕ አትጠቀሙ በቃ ይሄን ነው አማራጭ Taga Ethiopia Ethiopia Metlema egule joche yemetle ageranesh lena mama አያችሁ እንዴት እንደሚያምር እናመሰግናለን ቴንክ ዩ እንዴት እንደሚያምር እንዴት እንደሰራችሁ ማለት ነው ዲቫይስ ጌ ተያዘ ነው ስለቤተሰብ ምናምን ያቀፈ ባለየው ራስ ሚስቱን ያቀፈ የመሰለው ሰራተኛውን ያቀፈው ይሄዳል ምናምን ማለት ነውና አያስተውልም እስኪ ያለው ነገር እንይ ወይ ቴክኖሎጂ ወይ ዲቫይስ ወይ ስልክ ነፍስን አይማረው እንዴ አያችሁት ሚስቱን ያቀፈ የመሰለው ሰራተኛውን ያቀፋል በዛ ላይ ልጁን ለማብላት አስቦት እርስ በራሳቸው ይገጣጫል ማንኪያና ማንኪያዎቹ ማለት ነውና ሲጋቡ ጀምረው ልጅ ወልደው ቤተሰብ እስከሚመሰረቱ ድረስ እንዲኖርዋቸው ማለት ነው እነት ነው ግን እኮ አንዳንድ ሰዎች አለልም ከቅርብ ነው የማቃቸው አረቦች አሉ ማለት ነውና በቃ ስልክ ነው ህይወታቸው ሲበሉም ያው ነው ማለት በርዶ ቀዝቅዞ ምናምን ረስተውታል ምግቡን ማለት ነው ምግብ ራሱ ቀርቦ ማለት ነውና በጣም በርዶ ምናምን ነገር ቀዝቅዞ ወይንም ህፃኖች ይደፉታል እንደዛ ነው የሚሆነው ማለት ነውና በጣም የሚገርመኝ ሰዎች አሉ ስለዚህ ይሄ ነገር ሪያሊ ነገር ነው ምንም ፌክ የለውም ትንሽ ተጋነነ እንጂ ሪያል ነገር ነው አይ ሱዳኒ አይ
Sudani, I Khartoum, I am Burmani. I Sudani, I Sudani, I Khartoum, I am Burmani. Lay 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 lay, I Sudan Fanani. Hey, who business is this? Lay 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 lay. ቡሽሬስ ዘፈኑ የለለ ነው ሙዳ ያያዛቸው በጣም ተመችቶኛል ገራሚ ነው አይሰዳኒ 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 አካቱማናናናና ምን ይመስላል ባንዳ ቡም ዳናዊት ቀወጠችው እረበለው ዋት ዳናዊት ቀወጠችው ለበናይ ጎንጆ አባይ ታናና ለለ ዳኒቲ በጣም ትችላለች ፓርት 2 ይቀጥላል አሁን የምናየው እጅግ በጣም መታየት ያለበትና ገራሚ የሆነ ነገር ነው የምናየው ማለት ነው ማለት ምን ይያልሽ ተረጋጋ አንቺ እንዴት ተቀመኝ እንደና ያልኩ ነው ከያቱ ቀደም እንዴት ተጸይፈኝ ሄዳ እንደነበር እኮና እኮ ከዛ ግን የተለያዩ ነገሮችን ንብረትና መሳሳይ ግን ተመልሰመጣ ስለዚህ ተቀመኝ በጣም ባለጌ ሴት ነሽ ማለት አንተ በላይ ባለጌ አለ አዎ በጣም ባለጌ ነሽ ሴተኛ ዳሪ ሆኜ ያመጣሁትን ገንዘብ ለመጠቀም ከፈለገ ሰው በላይ ባለጌ ሰው አለ አዝም ብለና ሸንሰታ ሰውዬ አላለቀም ይቀጥላል ግን የልጅቷን ኮንፊደንስ የልጅቷን ሞራል ካላደቅላት አላልፈም ማለት ነው እንግዲህ አስቡት ወንድ ልጅ ጋር እንትሳፈጠው ማለት ነው መጨረሻው እጅግ በጣም ከባድ እንደሆነ ለሷም አይጠፋትም እጅግ በጣም ከባድ ነው እና ለመፈተን ነው እስካሁን ድረስ በሴቶች ነበር ሲጫወቱ የነበረው ለምን ወንዶችን ያደርጉም ይያልን ያ ራሱ ስንተቻቸው ነበር ማለት ነው በሴት ብቻ ነው ልብ ካለው ለምን ወንዶችን ፍራንካ ያደርጉም ወይም ፍራንካ ያደርጉም ስንል ነበር አሁን የወንዶች ተራ ነው እጅግ በጣም ገራሚ ነው ይቀጥላል ማለት ነው ልጁ የለለቀውሷል የለለቀውሷል ማለት ነው እና ያለን መጨረሻው ሰዓት ያሰውዬ ካሜራ ዘጋያየ ነው ጫዎች ቢኖርሽ ምን ይላል እዚህ ምንም አናረኩም ስለዚህ መርገን ባታ ያን ከመክለሽ ውሽ ባጅን ከመበወናት ሰዓት ነው ዝበደ ውሻ እኔ ስለሽ ነበር ማጥፋት እሺ ብራድልኝ ሰው ዝም በይ ቤት አለ ደም ካሜራ ልጁ እሳት ለብሷል እሳት ጎርሷል ማለት ነው የያዘው ድንጋይ ራሱ ከሱ ይበልጣል እኮ እንዴ የያዘው ድንጋይ ከሱ ይበልጣል ስላችሁ በእውነት በዛ ድንጋይ ቢያገኘው ሊመተው ነው ውሃ ሳይልቅ ሆነ የሚያስቀር እንዴት እንደተናደደ ከዚህ በፊት አንዷ ሴት ነበርች በጥፊ ሁለት ጊዜ ቀላቀለችውና መጨረሻ ላይ መኪናውን ሰበረችው የመኪናውን መስታወት ማለት ነው እና አድንቂያት ነበር ያቺ ልጅ ምክንያቱም እነሱ በሰው እንደሚጫወቱ ተጫወቱባቸው ማለት ነው ይሄ ወንድ ደግሞ የበለጠ አስቆኛል ማለት ነው የበለጠ አስቆኛል አስቡት ፊቱን ብናየው ፊቱ ላይ ያለው ሪአክሽን አስቡት ይነበብ ነበር ማለት ነው ለማንኛውም ሴቷን በጣም አድንቄሻለሁ ማለት በዚህ ኮንፊደንስ ወንድ ልጅ ጋር እንደዚህ መሳፈጥሽ እጅግ በጣም ጎበዝ ልጅ ነሽ ማለት ነውና አንዴ ሲጀመር ሳቄም ያመልጠኛል አልችልም ፍራንኩን አበላሽው ነበር ማለት ነውና እኔ አልችልም አለ መሳቅና እስክ ነበር እንደዚህ ነው ያል ደረጃ መሄድ አልችልም ማለት ነው እና በጣም አድንቄያታለሁ ልጅቷን በእውነት እጅግ በጣም ነው ያደነኳት እኔ በእውነት በጣም ስስቅ ነበር ማለት ነው ሃናን ታሪክ ሙድ ተያዘባት በአፍሪካ አጣርቻል ሰማውሽ በአፍሪካ ጀመረን አንደኛ መታችን ነው ግን you know I'm afraid you are a person you know you are a human being you don't know በጣም አመሰግናለሁ enjoy your night doesn't make any sense enjoy your night ኛቲ ባይ
ሀበሻ እኮ ሙዳያዝ በጣም ከባድ እኮ ናቸው በጣም ከባድ ለማንኛውም ምንም ማለት አይደለም አንይቸው አ አብሽሪ መቀመጫውን የግልሽ ያርግልሽ ቲክታክ ላይ እየወጣቸው እንደዚህ የሆናቸው ለወንድ ልጅ ፈተና አትሆኑ እባካችሁን ለወንድሞቻችን ፈተና አትሆኑ እባካችሁን አስቡላቸው አስቡላቸው እንዴ የትግራይ ህዝብ ወይ ከዛሬ ጀምሮ ብያለሁ ደጋግሜ ኢትዮጵያ የሚለውን ካንደበት ትፋው ትባት ይችላልንታ ድሮንም ትባትቺ አይዛብየልና ኢትዮጵያ የምትባለው ለትግራይ ህዝብ ኤልዛቤልናት እቺ ኤልዛቤልናት እቺ አልዛቤል አብይ ማነው አልኳችሁ አካብ አብይ የሚመራት ያካብ አብይ ሚስት የሆነችው ኢትዮጵያ ላንተ ኤልዛቤልናት ትፋት እርገማት ወደ ኋላ እንዳትል ከእንግዲህ ወዲህ ኢትዮጵያዊ ነኝ የሚል ትግራይ ካለ እሱ ራሱ የተረገመ የኤልዛቤል መንፈስ ያለበት ነው። ኖ ሞር ኢትዮጵያዊነት የሚያረጉትና ያቆምና ይቅርባላቸው እኔም ብለው በዚህ ሰውዬ ውስጥ ስንት ሰይጣን ስንት ጋኔል ያለ ቢቆጠር ስንት ሰይጣን ስንት ጋኔል ያለ ይመስላል። እንደዚህ አስቡት ከበስተጀርባ መላእክቶችን ያስቀምጣል በስመ አብ ወልድ መንፈስ ቅዱስ አዳምና ወይኔ ወይኔኔ አደፋፈሩ አያፍርም ማለት አይፈራ መቸም ይሄን ሰው ይርሳቸው አይደለም እኔ ይርሳቸው ካልኩ ራሱ እኔ ራሱ ሰይጣን ነው መሆነውና ይሄ ምን አይነቱ ቅሌታም ሰው ይየነው ፈጣሪ ምን አሲ ጀመር የቄስ አይደለም ሁለመኑ ነገር ፌክ ነው ይሄን እርግጠኛ ነኝ ቅጥረኛ መሆን አለበት አወገደል ግባ ምን ይመስላል ጫወታ ሆንክ አይውልህ ጊዜ ሲጥልህ ሁሉ መጫወቻ ነው የሚያደርግህ ምንም ዋጋ የለውም አይው ከሰጣኑ ሲባረር በዚህ መልኩ በጣም አዝነው ልቡ ተሰብሮ በቃ አላደለ እዩት ሪአክሽኑ ራሱ ያስታውቃልና አንዲ ብሎ ነበር የተባረረው ማለት ነው ታብሎ ሲፈረድብህ ኢትዮጵያ ነካ ያ አንድ አመትም ሁለት አመትም ትንሽ እዛው ስልጣን ተቆይ ነበር በራስ ጊዜ ስልጣን ክን አጭር አደረከው ምንም አረጋ አይቻለም እንግዲህ ይሄ ነው ኢትዮጵያ የነካ ማለት ነው ኢትዮጵያን የነካ በሙሉ መጨረሻው ይሄን ነው ክቡራን አድማጭ ተመልካቾች የለቱን ፕሮግራሚን በጁ ጨርሻለሁ ማለት ነው በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን ሰላማችሁ ይብዛልኝ በያላችሁበት ቻው